ምራፍ አንድ ቁጥር አለ እግዚአብሔር መፍራት እውቀት መጀመሪያ ነው እግዚአብሔር መፍራት እግዚአብሔር መፍራት ማለት እግዚአብሔር ማወቅ ማለት ነው እሺ እግዚአብሔር መፍራት ማለት ምንድን ነው እግዚአብሔርን ማወቅ ወላጅ አባቴን ማወቅ እግዚአብሔር ሳሁን ወላጅ አባቴን ምን ማድረግ ነው የአንድ የተወለደ ልጅ የመጀመሪያ ነው ኖሌጅ ምንድን ነው ማለት አባቱን ማወቅ ቁጥር ሀያ ላይ ጥበብ በጎዳና ላይ ትጮክ ብላ ትጣራለች በየአደባባዩ ድምጿን ከፍ ታደርጋለች ውካታ በበዛባቸው ጎዳናዎች ላይ ትጮሃለች በከተማይቱ መግቢያ በር ላይ እንዲህ ትላለች እናንተ ብስለት የሌላችሁ ማስተዋል የሌለበት መንገዳችሁ እስከ መቼ ትወዳላችሁ ፌዘኞች በፌዝ ደስ የሚሰኙ ሞኞችስ እውቀትን የሚጠሉ እስከ መቼ ነው ዘለፋይም ብትሰሙ ይኖሮ ልቤን ባፈስሱላችሁ ሀሳቤንም ባሳዋኳችሁ ነበር ከዛ ለሚቀጥሆነብላቸዋል መጀመሪያ ጥበብ ሁሉ ጊዜ ጥበብ ነው ሲባል ሰርች ሆነ ምናምን ሩቆታ ታስቡ በአደባባይ ሳይደበቅ በፍለፊት የእግዚአብሔር ድምፅ አለ በፍለፊት ከምንም ነገር በላይ ግን የእግዚአብሔር ድምፅ ጮክ ብሎ እየተሰማ ብዙ ከእሱ ድምፅ በላይ የለመር ናቸው ብዙ ድምፆች እኛን ኮንትሮል አድርገውናል። ስለ ገንዘብ እየሰማ ስለ ጦርነት እየሰማ ስለ ጎረቤት ሚጠላ እየሰማ ብዙ ለአንተ ለእና ለእናንተ እውነት የሚመስሉ ድምፆችን እየሰማን በዛ መካከልም አንተንና እኔን ወደ አባታችን የሚያስጠጋን ድምፅ በአደባባይ ምን ያደርጋል ማለት ስለዚህ እኔን ይሄ የነገርኳችሁን ነገር ለማወቅ ትንሽ የልብ ዝንባሌ ቢኖራችሁ ትንሽ ፍላጎት ቢኖራችሁ ትንሽ መሻት ቢኖራችሁ እኔ ማቀውን እውቀት ባሳወቅኳችሁ እግዚአብሔርን ማወቅ ባገኛችሁ ይህ ለሁላችሁ ሊጠቅማችሁ የሚችለውን መንፈሳዊ ቦታ ላይ እንድትገኙ አቅም ሆነላችሁ ግን ማናችንም ሁላችንም በጣም ልንገራችሁ ይ ቅድሚያ ሰተን መንፈሳዊ ነገር ስናጣ ምንም የማይመስለን ክፉ ስለሆነ አደለም ልንገራችሁ ብዙ ክፉ እውቀቶች አሉ በለባችን ውስጥ ስለዚህ አንገኝ የምንገኘው እኮ ፊልም የሚሰማን ቦታ ነው የሚሰማን ደግሞ ውስጣችን ያለው ነገር ብቻ ነው የእግዚአብሔር ቃል በውስጣችሁ ከሌለ የአባታችሁን ፊሊንግ ሊኖራቸው አይችል ስለዚህ ይህንን ነገሮችን ሁሉ በጣም በቤታችሁ ላይ እግዚአብሔርን እንዳንታዘዝ እግዚአብሔር የነገረ ነገሮች እንጆ እንዳናረግ ሌሎች ክፉ ቀቶች ቀድሞ በልባችን በአእምሯችን ስላሉ እነሱ ነገር ከእኛ ተነቅለው እስኪሄዱ ድረስ ምን ማድረግ አለብን በዲስፕሊን ወደ አባታችን ድምፅ መምጣት አለብን የመጀመሪያ ሐዋርያቶችን እግዚአብሔር ሲጠራቸው የመጀመሪያ ዲሲፕሊናቸው ምንድን ማድረግ ተከተሉኝ ነው ለምን በሄደበት በፊዚካል ስላለ ከድምፁ ስር ምን ማድረግ አለባቸው መገኘት በምንም ቦታ በምንም አጭበርበርነት በምንም ኃጢአት በምንም አለዋቅ ቢገኙ የሚለውጣቸው የአባታቸው ድምፅ እንደሆነ ያውቃል ስለዚህ ኑና ጠዋትን ማታ ከኔጋ ምን አድርጉ ተከተሉኛላቸው ስለዚህ ይወርዳሉ ይወጣሉ ከዛ በኋላ ካስተማራቸው ትምህርት በኋላ ወደሚፈልገው ደረጃ እንደሚመጡ ምን ያደርጋሉ እሱ አባቱን እንዳወቀው እነሱም አባታቸውን ወደ ማወቅ ምን እንደሚያደርጉ እንደሚመጡ ይታወቃል ስለዚህ ምንም ያለበት ሁኔታ ያለ እግዚአብሔር ችግር አይደለም ዳሃውን ቁስለኛውን በጠላት ተከበብ በአንበሳ ተከበብ ምንም ችግር የለም የሚሰጠን መፍትሄ ካለብን ችግር እጅግ የላቀ ነው እንዲያውም አይወዳደርም ውድድርና እንደዚህ የለው ማለት በጣም ነው የሚያስቀው ማለት ለምን የአባታችን የሆነው ነገሮች ሁሉ በመወለድ የኛ ነው ከእኛም ልመናም ይገኝ አይደለም። በበርዝ ራይ ደረጃ የኛ ነው አንዳችንም ለምንን ያገኘው ነው የለን ያለንን ነው የምናውቀው እንዳታስብ ለምኖ ያገኘ ሰው የለም ስለዚህ እግዚአብሔርን ለማወቅ በርታ እንጂ አይነ ሲበራ የምታየው ቤስት ነገር ብቻ ቁጥር 25 ጀምሮ ደማም ብላቸው እሺ ቁጥር 24 ጀምሮ ነገር ግን በተጣራው ጊዜ እንቢ ስላላችሁ እጄንም ስሰነዝር ማንም ግድ ስላልነበረው እዚ ጋ እግዚአብሔር ይሄዝ ምጥራኝ ሁላችሁ እንዲያውም እግዚአብሔርን የማናቀው እግዚአብሔር ያላገኘ ነው ከምንጠብቀው በላይ ከምናስበው በላይ ቅርባችሁ ስለሆነ ነው የተሸጉር ነሱ ከምታስበው በላይ እግዚአብሔር ለአንተና ለእኔ ምንድን ነው እንዲያውም ውስጣችን ይሆንላችሁ የጠፋም ልጅ ምኮ ቢሆን ሄያ የሚንቀሳቀሰው በማን ነው እግዚአብሔር ማያገለግለው ህዝብ የለም እኔ እናንተ ተጠግተን በእግዚአብሔር ለመጠቀምና ለመዳን የምንችልበት ቦታ ላይ ተገኝታል እንጂ በፍቅር ደረጃ ለሁላችንም ምኩል ነሱ ስለዚህ እግዚአብሔርን አርቀን ለአርቀን ስለምናስበው ነው ማንገናኘ ግን እጅን ዘርግቷል አጠገብ ነው ከምንም ነገር በላይ ቢበራለ እግዚአብሔር አበሌ ብለውለውላችን እጅን ዘርግቷል በሁሉ መንገድ አሁን ሰባኪ ስታይ ብቻ ስትሄዶ ምዳማት በየቀኑ በየሰዓቱ ያውራሃል እግዚአብሔር በደንብ እያውቃል ግን ምንድን ነው እግዚአብሔር እየነገረን እኛን የሚያሸንፈን ሌላ ነገር ነው የምንሰማው በደንብ ፊል እናደርገው አለምን እንሰማለን ፖለቲካውን እንሰማለን ሰውን እንሰማለን ችግር እንሰማለን ነፍስ ውጪ ነፍስ ገቢ ያለው ድምፅ ነው ደስም እግዚአብሔር እያለ ማለት ለምን ለኛ ሪል የሆነው አባታችን በማወቅ ሰላደግን ትልቅ ድምጽ ያለው ወይንም ይስማማ ንሱ እንጂ የእግዚአብሔር ድምፅ በመካከላችን እየሰማን ያለ ነው አለ ብለ ምናስብ አይደል እየነገረን ይያለ ነው ግን ወደ እግዚአብሔር ቃል ማቹር ልክ እንደዚህ ችግር ገኖ እንደምሰማው የአባትን ድምጽ ደግሞ አግነት ሰማዋል ከዛ ሌሎች ድምፆች ሁሉ አሉ ግን አንደ ሊሰሙ አይችሉ አይችሉም ምንም ነገር አይሰማው ስለዚህ እግዚአብሔር ድምፅን በትክክለኛው ሰው ሲሰማ በህይወቱ የሚያገኘውን ብኔፊትም አሳያቸዋለሁ ማለት ነው ቁጥር 25 ላይ ምክሬን ሁሉ ስለናቃችሁ ምክሬን ሁሉ ስለናቃችሁ ዘለፋይን ስላልተቀበላችሁ እኔ ደግሞ በመከራችሁ ስቀባችኋለሁ ማት በሚወርድባችሁ ጊዜ አፌዝባችኋለሁ ማት እንደ ማበል ሲያናውጣችሁ መከራም እንዳውሎ ንፋስ ሲጠራርጋችሁ ስቃይና ችግር ሲያጥለቀልቃችሁ አፌዝባችኋለሁ እዚህ ጋር እግዚአብሔር አፌዝ ለምን አትሰማችሁ እየተበቀለን አይደለም ስለ በቀል አለም ይናገሩ እዚ የሚለው ሰው እግዚአብሔር ለመስማት ጊዜ ካልሰጠ ዛሬ የምታዋቸው መከራዎች ሁሉ እንደ ጎርፍ እንደ ማዕበል ሁሉ ጊዜ ውሃ የሚፈሰው ባዶ ወደ ወደው ነገር ነው እግዚአብሔርን አውቃችሁ ከችግራችሁ በላይ የምትሆኑበት እድል እያለ ያን ስለገፋችሁ ያ ማለት ምንድን ነው የእግዚአብሔር ሰቃል የሚለው ፖዚቲቭ ነው እንጂ ክፉ ቃል አይደለም ለምሳሌ ቤቴ ውስጥ ሰባት ኮርስ ምግብ አዘጋጅቼ ደርድሬ ልጆቼን ብሉ ብላቸው አልበላም ብለው ቆይተው ወይኔ እያለ እየራበ ቢንፈራፈር ወይኔ ራበኝ ልሞት ነው ብሎ ቢንፈራፈር እሰቃለው እንጂ አላዝንም ምክንያቱም የቀረበለትን ነገር ባለመውሰድ ምክንያት ችግሩ ሰብስታንስ እንደሌለው የማጣትና የባዶነት ያለ መቅረብ እንደሆነ ስለማቀው በችግሩ ላሸፉበታለሁ ምክንያቱም ብድግ ብሎ ሲበላ ሀ4ራት ሰዓት የሚጠበቀው ምግብ አለ ግን ይሄንን ለመውሰድ እንቢ ብሎ ተቸግርኩኝ ኡቢን ምንም ነገር የለም ዛሬ ልጄ ኮ ሳይበላም ራበኝ አልበላውም እያለ ቢኖርም በፍቅር ውስጥ ነው ሁላችንም ኮ በችግር ውስጥ ብንኖር ከእግዚአብሔር ፍቅር ተቋጠን አለም እግዚአብሔር እየወደድን ነው የምንሰቃየው ችግሮች ደግሞ ባዶ ከሆንን በኃይልኛ ስፒዳቸውን ኃይላቸውን ተጽዕኖቸው እንድታቆሙ የሚያደጓቸው ሁሉ ነገር እንደ ነው ኮንትሮል የሚያደርጋቸው ይይዟቸዋል ከዛ ዛሬ ወደ አንተና ወደ እኔ የመጡትን ችግሮች ሁሉ በእርግጠኛ እግዚአብሔር ያቀረበልን ትሩዝ ብንቀበልና ብናምን ከነዚህ ችግሮች ሁሉ በላይ ስትሆኑ የቀረበላችሁን እድል ባለመጠቀም በመቶ ምክንያት ሰፈር ስታደረጉ ስማይል እስኪ ትነቁ ድረስ ተብሎ ይሆን መጣ ተብሎ መልአክም አይላክለት ዛሬ በችግራችን መልአክ ላክ ሰማይ ወርድ የምትለው ነገር ሁሉ ሁሉ የቀረበልን ነገር ምንም ነገር የለም ህይወትን ሁሉ የምንድንበት ነፃ የምንወጣበት በሁሉ በላይ አሸናፊ የሚያደርገን በአንደኛው አንድ መጽሐፍ ላይ ጎበዞች ወይ የእግዚአብሔር ቃል በእናንታለና ክፉን ምን አሸንፋል ያ ቃል ጥቅስ አይደለም እግዚአብሔር ላንተና ላንቺ ያለውን አላማና ፍቅር በማወቃችሁ ምክንያት ክፉን እናደርጋቸኋል አሸንፋቸኋል እንዳትድን ይህ ነው እግዚአብሔር የሚያስፈልገው እዚህ በዚያን ጊዜ እግዚአብሔር ሲጠራችሁ እግዚአብሔር ሊያስተምሩ ሊያሳድጋችሁ በትክክለኛ እንክብካቢውን ሊመግባችሁ በሚችልበት ጊዜ እኛ በምናምንበት በተለያየ ነገር ቢዚ ነን የሥራ ቢዚ የኑሮ ምናምን ብዙ ኢየሱስ እንደተናገረው ኑ ከኔጋ ጋር ህብረት እንዲጠራቸው ዛሬ ማናችም ሰው እኔ ነኝ ጌታ ቸርች ትዳር ነው ምናምን እግዚአብሔር ቃል ለማደግ ምንም የሚተካካ ምክንያት የለም ሂድና ጥራ አላቸው ጥራ ሲላቸው አንዱ ትዳር መስርቻ አንዱ ምን እያርኩ ነው እያረስኩ ነው አንዱ ተልክ በቂ አይምሮን የሚያሳምን ሪዝን ነው ለህይወት ሲባል ግን እነዚህ ነገሮች ሁሉ ያንተ ህይወት መሰረቶች እነዚህን ሁሉ ጥለ አባትን ማወቅ ነው ለነዚህ ነገሮች ሁሉ ብቁ እንድትኖር የሚያደረግ አያጩ ብዙዎቻችን እኛ ደግ እንመስላለን በራሳችን እኛ ቁጥሩን ምንም ይሁ ነገር ካልመጣብኝ ስራ ካልመጣብኝ ምንም ትርፍ አደለም ኩ የትርፍ ታይም ቢዝነስ አደለም የግዚብ ለእያንዳንዳችን ህይወታችን ነው ሁሉን ነገር ተተክተ መረቅ ሌሎች ነገር ላይ ብትሄድ ሳትጎዳ ትኖርበት ነበር አሁን እየተጎዳ ነው ያለው መሰረቱን ሰልጣለኝ ለምን እውነታ እነዚህ ናቸው እዚያብሔር ወደናል ኖ ስካውን ድረስ እንኳን እያጸሌውን እያዘምሩን ያለ ነው የዚህ ዓለም ድምጽ ናቸው በቃ አይናታችን ላይ ዜማው የሚወጣው ከሱ ነው ስብከቱ የሚወጣው ከሱ ነው ምንም የለም በቃ ሰበርልኝ ቁረጥልኝ አባቴው እስከ መቼ ነው ልንገራችሁ አይምሮአችሁንስ ካልቀየራችሁ ድረስ ከችግር ፍሪልቶ ነው አትችሉም ሰማይ መሄዳችሁ ካልተማራችሁ ከዚህ ተበድራችሁ ማልቀሳችሁ አይቀርም ለምን ራይ ላይም እያለቀሱ አይቻለሁ ማለት ነፍስ ፍረድልን እያሉ ማለት ስጋ እንኳን ትተወዚህ ምድለ የበደላቸውን ዘው እዛ ሂደዋል ክፉን ዛሬ ማሸነፍ ትችላለን ማለት አሜን እኔ እንደዚህ መኖር እንፈልገው ችግር እያለ ብዙ ድምፆች እያሉ እኔን ሳይገዙ ነው መኖር ንፈልገው ማ ልክ ኢየሱስ እንደኖረ ወንድም ኢየሱስ ኖሮ ሳይቶኛል ያንን ህይወት በደንብ አቀዋለሁ ፕሬዝ ጋድ ቀና ስል አባቴ በማንም ሰው ፊት ሁሉ ማየት እንፈልገው አባቴ ነው ምንም ይነም የሚባል ችግር ሁሉ የለም ችግርን ያገነነው የእኔ ጻንነት ነው የእኔ በታችነት ኪድነት ሁልጊዜ ጊዜ መጨቃጨቅ ያን ችግር ደግሞ ችግር የሚባል ታጥቦ አይጠፋም የኔ አለማወቅ እስካልጠፋ ድረስ ህፃንነቴን እስካልሻርኩ እማላውራው ጅብ የለም እማላውራው ዘንዶ የለም የማላወራው ነገር የለማል ደግሞ ልንገራችሁ ያልበሰሉ ሰዎችን ስለ ዘንዶ ስለ ችግር ካላውራ ኮንትሮል ልታደርገው ቤት ውስጥ ቤት የምታስቀምጥ ምንድን ነው ጅብ እንዳልጠራ ብን ምታስቀምጠ አሁን ብዙ ቸርቾች በዚህ ነው በጅብ በዘንዶ ነው ያዟቸው ለምን ስለ ነፃነት ቢያውራቸው ሰዎች ላይቆ አይችሉም ስለዚህ በደንብ የሚታዘዙት ምንድን ነው እንዳታብድ እንዳጠፋ መኪና እንዳይገል ተብሎ ቸርች የተቀመጠው በዚህ ደረጃ መኖር በጣም የሚያስቀው ለህፃናት ሊሰራ አይችልም አንተና እኔ ግን አባታችን ማወቅ ያለብን በአባትነቱ ብቻ ነው ለዚህ ነው ስለ ችግር ሲወራ እውነታ የመሰላቸው አሁን ይውላቸው ስለ ፕሮብሌም ስለ ዓለም ችግር በቤተክርስቲያን ውድቀት ምናምን ቤቤቶች ያለው የሞራል ውድቀት ሲባል ስስታለ ምንም እንጀራ የማይጠቅም ህፃናት እስካልድረስ መደባደብ መጨቃጨቅ መጠላላት አለ አንደኛ ጴጥሮቆሮንቶስ ላይ ምራፍ ሶስት ላይ በእናንተ መካከል ያለው ቅንአት ክርክር አድመኝነት ከት መጣ ገና ምንድን ናቸው ህፃናት የህፃንነት መገለጫ እነዚህ ናቸው ቅንአት ክርክር ለመቶ ስቴዶም ተሰብስቦ መታረቅ አደለም ወደ ብስለት ምንም ማድረገው መምጣት ብቻ ስፒሪዋል ስትሆን በሬ ትታረቃለ ማለት ነው በሬውም ስራው ይሰራል ማለት ነው ብዙዎቻችን እቤታችን እኔና ሚስት ተደባድበን ለመታረቅ ስምንት ሽማግሌ ይመጣል ምን ያስፈልጋል ክፉን ከጀመርኩ መልካሙን እኔ ማድረግ እችላለሁ ለእውነት ኢዚ እንድኑ ለፍቅር ሲምፕል እንድን ለደስታ ሲምፕል እንድን ሲነኩን ገና አሜን እንድን ልማት ጋድ ለአባታችን ቬሪ ሴንሴቲቭ እንድን ነው ገና ሲንቀሳንቀስ ሙቭ እንዲገባን ማለት ነው አሜን ፕሬዝ ጋድ የችግርና መከራን የማያቅ አንዱ እግዚአብሔር ሰው ብን ለችግርና ለመከራ እኔ ሄያው ድንጋይ ነኝ ብሎ በቃ ውስጤ ሊገባ አይችልም ምንም ሴንስ የሌለው ለእግዚአብሔር ቃል ግን አንደኛ ፈጣን ነኝ አክቲቭ ነኝ ሪስፖንድ ማድረገው ለሱ ነው ያ የማቹሪቲ አባትን የማወቅ ሌቭል በዚህ ይገለጣል አባትን የማወቅ ሌቭል ማለት አፖስትል ሐዋርያ ጌታ መሪ ቸርቻ ስድስት ቸርች መምራት አይደለም በአምላክ በእግዚአብሔር ዛሬ መሳቅ መቻል ማለት ፕሬዝ ደስ ይለኛል ሀሴት አረጋለሁ ሃሌሉያ ቅድም ሳቆ እንዳዘለለን በደስታ መዝለስ እንችል ማለት ፕሬዝ ጋድ ይህንን ስናቅ እግዚአብሔር ደስ ይለዋል የሚመካ በዚህ ምን ያደረግ አምላኩ እግዚአብሔር እኔ እንደሆን በማወቁ በዚህ ምን ያደረግ ይመካ ይህ ቦስት ማድረግ ያለብን እግዚአብሔርን ስታውቅ ምንም ርስኬ የሌለው ህይወት ምንም ትርምስምስ ያለ የተናወጣ ብትኖር አንተ በደስታና በመደራደር መኖር ትችላል ስለዚህ ግን ምርጫ ምንድን ነው ዛሬ ምርጫሽ ምንድን ነው የእግዚአብሔር ድምፅ ሲመጣ ይመጣ ታዛዥ ታዛሽሁ ዛሬ የምትሰጡት ምንም ስራ ይሁን አስፈቅዳችሁ ምንም ነገር የውላችሁ ለእግዚአብሔር ቃል የምትከፍሉት ዋጋ ያከብራቸዋል ያነግሳቸዋል ለሁሉ ነገር ብቆ ያደረጋቸዋል ከሱ ይህን መሰረት አታደርጉ ምንም ነገር ብታውቅ ዋጋ የለውም ያወከው ያስከው ነገሮች ሁሉ ያለመሰረት ስለሆነ ያሰቃያል ስለዚህ ምንድን ነው ይህን ብተው ይሄን ሚሰራ ይህን ብታርግ ልክ እንደዚህ ነው መሰረት አልባ ልጅ አባትና እናቱን በደንብ መሰረት የፍቅር ኮንሴፕት ሳይኖረው ይህን መሰረት ሳይዝ ምንም ነገር ሊሰራና ምንም ነገር ሊያደግ የገባ ልጅ ምን ያለት አስከፊወት እንደሚኖሩ ተመልከቱ ስለዚህ ዛሬ የመጀመሪያው ነገር የምነግራችሁ እችን ነው ሀሳቢ ቁጥር እዛ ላይ ገዛ ጊዜ ጥሩኛ የሚለው ምንድን ነው ሰው እግዚአብሔር ማግኘት የሚችለው እንደ ቃሉ ነው ማንም እንደ ቃሉ ቢለምን ምን ነው አሁን ብዙዎቹ ይጠሩኛ ላይ ምለስ ሲል እግዚአብሔር የጆሮ አልፈልግም አታለም የሚጮሁት ከፍቅር ተነስተው አይደለም የሚጮሁት ከምን ተነስተው ነው ማለት ከመከራ ከሁኔታው ተነስተ ስለዚህ ሰዎች ዛሬ ተነስንልን ጌታዊ በምድራችን ያለውን ችግር ረሃብ መጣ ነውጥ መጣ እያሉ ሲጮሁ ሲጮሁ ሃይማኖተኛና ትልቅ እግዚአብሔርን የሚፈልጉ ይመስላል አይደለም ለምድሩ ለየብሱ ለሁሉም መፍትያን ተወስጣል መልሷን ተወስጣል ለምታየው ማዕበል አባትን ካወቅ ለማዕበሉ መናገር ትችላለ እንጂ ወደ እግዚአብሔር መጫ አያስፈልግም ኢየሱስ ተመልከቱት በሁሉ ችግር ላይ ለችግሩ ይናገራል እንጂ እግዚአብሔሩ ድረስልኝ ብሎ ሲያለቅሰ ስለዚህ ብዙዎች ጮታቸው የጾታቸው መሰረት የአባታቸው ፍቅር አይደለም እግዚአብሔር የሚያደርግ ለእነሱ ያለውን ሀሳብ የጸሎቱን አርስት ትግሉ ጭወቱን ያመጣው የደረሰባቸው መከራ ነው ይህን ደግሞ ማነሱ ይደረስበታል ማለት ግን እኔ እናንተ አባታችን ያስተማረን ጩኸትን ሳሁን መልስን ነው የህይወት ፕሪንስፕልን ነው ስለዚህ እግዚአብሔር እርሻው እንዴት እንደማሄድ ትዳሬ እንዴት እንደማሄድ ገንዘቤ እንዴት ማነጅ እንደምናደረግ እግዚአብሔር የነገረኝን ነገር ካወቅኩኝ በዛ ህይወት ከኖርኩኝ መከራን ሳሆን ህይወትን አተርፋለሁ ግን ያለ እውቀት ምኖር ከሆነ ግን ገንዘቡም ያሰቃየኛል ትዳሩም ያሰቃየኛል ቢዝነሱም ያሰቃኛል ሪሌሽንሽፕም ያሰቃይኛል በምድር ላይ መኖር ራሱ ያሰቃኛል ስለዚህ ምንድን ነው ኡ ያልኩ መጮዎች አሉ ስለዚህ ጊዜ ብት ብትናገሩም እንደ ቃሉ አንዳች አትለምኑምና ምን እንድ ነው አታገኙ ለምን ጮቱን ያመጣው ፕሮብሌም ስለሆነ ግን ቁጥር 29 ላይ እውቀትን ስለጠሉ ይላል እግዚአብሔር መፍራት ምንድን ነው አያችሁት አሁንም እግዚአብሔርን መፍራት ማለት እግዚአብሔርን ማወቅ ማለት እግዚአብሔርን መርዳት ማለት የምርጫ ጉዳይ ነው ስለዚህ እግዚአብሔርን መስማት ስላልመረጥም እንዴት ነው አልመረጡ ተነስ አልፈልግም አላልኩ ነው ሌሎች ቅድሚያ በምስጣቸው ነገር ተውጭ በሌሎች ድምፆች ተይዥ ሪዝን በምህጣቸው ነገሮች ተማርኬ ስለዚህ ነገር አላቀው እግዚአብሔርን አለማወቅ ደግሞ ዛሬ ባሉኝ ነገሮች ሁሉ የሚያስፈልገኝን በቃ ማልወደውን ህይወት ዋጋ እየከፈልኩ ነው ዛሬ በፊዚካል ነገሮች ሰዎች ራሳችሁ መንፈሳዊ ለማስመሰል አትጣሩ መንፈሳዊ ነገር ስብና ነው ከአባታችሁ ጋለ ያለ ንጹህ ሪሌሽንሽፕ ነው እንጂ በልተጠጥ እግዚአብሔር መስከራው በጣም ሰዎች ስንቸገር እግዚአብሔር ቤትን እግዚአብሔር ሰራልኝ መኪና ሰራልኝ ገዛልኝ ትላላችሁ እንደዚህ አትበሉ በፊዚካል ነገር ስፒሪል ነገር እውነት ለማድረግ አትሄዱ ከቤት ጋር አይገናኝ ከኛ መኪና ጋር አይገናኝ ከኛ ቁሳዊ ነገሮች ጋር አይገናኝ በነፍስክ በራስክ ረክተ የምትኖርበት ቤት ገዛ ሊ እኮ እግዚአብሔር ና ያቆ ባህዘን ውስጥ ያለ ገንዘብ የሚገዛውን ነገሮችን ሁሉ በዚህ መንፈሳዊ ለመምሰል መጣር ጥሩ አይደለም መንፈሳዊ ነገር በለበስነው ነገሮች ሁሉ አይታዩ አንዱም ብሏል ገንዘብ ውድ ያነውን ነገር ያስለብሳል ያስገኝልል ህይወትን ግን ሊያሰረፈ አይችልም አይችልም ስለዚህ እግዚአብሔር የሚመዝነው ልጄ በነፍሱ በነፍሷ አርፋለች ወይ ሳትስፋይድ ሆኗዋል ማለት ነው ህይወትን ርካድ ያለ ጭንቀት በደንብ ይተኛለ እንዲሁም እግዚአብሔር የሚታመን ሰው በሰላም ይተኛል የሚለውን ቃል በእንግሊዝኛ ምቤ እንደ ጻል ልጅ ይተኛል የሚለው ህጻን ልጃታቸው አስተኙ አይደል አሁን ብዙ ችግር ባለበት ላይ ህጻን እንዳስተኙት ማለት ነው አያቋርጥም አስራ ስምንት ሰዓቱን ሳይገራበጥ ነው የሚተኝ ልክ እንደዚሁ እውነትን ስታውቁ ነፍሳችሁን እጽ ትሆናለች ስለዚህ አላስፈላጊ ድሪምም የለም በቀን የምታየው ችግር ይበልጣል ማለት ነው ሌሊትም መጥቶ ማሰቃየት የለበትም 33 ላይ 33 ላይ የሚያዳምጠኝ የሚያዳምጠኝ ሁሉ ግን እስኪ እኔ አዳምጣለሁ እስኪ እኔ አዳምጣለሁ ሁሉ የሚያዳምጠኝ ሁሉ ግን በሰላም ይኖራል ክፉን ሳይፈራ ያለ ስጋት ይቀመጣል ክፉን ሳይፈራ ምንድነው ያ ማለት ችግሮችን ዘሎ ሌላ ዓለም ላይ ተራራ ላይ ይቀመጣል አይደል ድምፁም ባለበት ማዕበሉም ባለበት በዛ ሁኔታ ውስጥ በሰላም እና ክፉን ኤክስፔክቴሽን ሳይኖረው በአምላኩ ፍቅር ውስጥ ተማምኖ ምን ያደርጋል ይቀመጣል እዚህ መቀመጥ በሰላም መኖር ያደክበት ነገር ውጤት ነው ማለት ነው ዛሬ እንደዚህ ብዙዎቻችን ጥቅስ ጠቅሰናል በሰላም ይቀመጣል በረፍት ይቀመጣል ብለን ባፋችን ብናገረው ፐርሰናል ሪሌሽንሽፕ ከሌለን ይህን ፍሩቱ ልናገኘው አንችልም ስለዚህ የመጀመሪያው ነገር ዛሬ በኑራቸው በእያንዳንዳችን ቅድሚያ ከምንሰጣቸው ነገሮች ሁሉ በፊት ለአባታችሁ ድምፅ ጊዜ ስጡ ሁሉም ነገር የሌለ ያስቀድሙ ሌሎች ነገሮች ሁሉ ይከተሏቸዋል ዛሬ አንድ እውነት እንገራቸው ምንም ይህን ነገር ኢንተርፕሬት ሳይሆን እንኳን ፕሮቴክት እያደረጋቸው ያለ አባታችሁ ፍቅር ነው ይህን ፍቅር በእምነት ተረዱት ይህን ፍቅር በእምነት ወቁት አባቴ ውደኛ ብዙ ስኬቴን ፊል ባላደረገው እንኳን የአባቴን ፍቅር አቃለሁ የሆነ ካልኩሌት አድርጌ ባልደርስበት እንኳን በእምነት ሪጆይስ አደረጋለሁ አሁን አንበሳ ድምፅ እየተሰማኝ እንኳን በእምነት ያን ደስታ ፊል አደረጋለሁ ያን ፕሮቴክሽን ፊል አደረጋለሁ ያን ፕሮቪዥን ፊል አደረጋለሁ ይህ ብስለቴን ነው ይህ ብስለቴን ነው አንዳንድ ጊዜ እግዚአብሔርን የሚያውቁ ሰዎች ስለዚህ ነገር ሲናገሩ እንደ ብድ ሊታወቁ ይችላሉ ልክ ማን እንደተናገረው ጳውሎስ መርከቢቷ እየተናወጠች እንደተናገረው አይዟችሁ ከመካከላችን የሚሞት ምንድን ነው አንዳች ሰላም ማለት ነው ክፉን ሳይፈራ ያለ ስጋት ምን ያደርጋል? እየተናወጠ ሼክ እያደረገ አንዳች አንሞትም ወደ ደስተኛችን ምን ያደርጋለን ምንም አይነት ድምፅ አይ ሴም ፕሮብሌም ደግሞ እነዛ ውስጥ ችግሩ ገብቶ መብላት ከያቀታቸው እንሞታለን ብለው ሆፕለስ ከሆን ድረስ ዶሜን አድርገዋቸዋል። ኮንትሮል አድርጓቸዋል ዛሬ አንተና እኔ በዚህ በእምነት መንፈስ ውስጥ ሆነን ሼክ እያደረገ እንዳትፈራ እንዳትፈሪ አምላካችን እግዚአብሔር ለኛ ያለው ፍቅር ከጨበጥ ነውም ችግር ሁሉ በላይ ነው በአካላችን ላይም ካለ በሽታ በላይ ነው አሜን ብሽታም ካለ ይለቃል ማንኛውም ፕሮብሌም ጸጥ ይላል በዚህ ፍቅር ተመክተን ወደ መልካም ነገር እንመጣለን ወደ በጎ ነገር እንሻገራለን ፍቅሩ የጸና ስለሆነ ከኛም ፊሊንግ በላይ ስለሆነ ፕሬይዝ ጋድ አዲስ የሆነው ነገሮች ሁሉ አሁን በቅለው መታየት ይችላል ፕሬዝ ዘ ሃሌሉያ አሁን በጣም እጆቼ ሁሌ ማነሳው ምፈልገው ለችግር ሰው ለአባቴ ፍቅር ብቻ ነው እውነትን በማወቅ ነው እግዚአብሔር ማመሰግነው ማለት ፕሬዝ ጋድ